ተመልካቾቼ እንደምን ዋላችሁ? ዛሬ የማሳያችሁ የሩዝ አሰራርን ነው። የተቀቀለ ሩዝ ያስፈልጋል። ስለዚህ የተቀቀለ ሩዝና እዚህ ያቀረብኳቸው አሉ። ካሮት፣ እሸት በቆሎ፣ እሸት አተር፣ ፎሶሊያ ከነዚህ ጋር ነው የምንሰራው ማለት ነው። እና ዋናዎቹን እነዚህ ሁለቱን ከተነጋገርን በኋላ ሌሎቹ ለመስራት የሚያስፈልጉ ነገሮች ምንድን ናቸው? ፊታችን ቀርበዋል ማለት ነው። የተከተፈ ሽንኩርት፣ የተከተፈ ቲማቲም፣ ጨው፣ የተቀቀለ ሩዝ ማለት ነው። ቆጭቆጫ፣ ነጭ ሽንኩርትና ዝንጅብል የተፈጨ፣ የወይራ ዘይት ነው ያቀረብኩት። ማንኛውም ዘይት መሆን ይችላል። ከዛ በኋላ ድስት ያስፈልገናል። ድስቱን እዚህ አዘጋጅቻለሁ እና ስራችንን እንጀምራለን። ምንድነው ማረገው? መጀመሪያ እንደተለመደው እሳታችንን ለኩሳለን። አሁን እኔ ስሰራ ማለት ነው እኔ እንደ ቤት የምሰራው ነው ማሳያችሁ። ከምሰራው ክፍል አንዱን የሩዝ አሰራር ክፍል ነው ማሳያችሁ ማለት ነው። ስለዚህ እዚህ ጋር የቀረቡትን ሁሉ ማለት አራቱን አንድ ላይ ጨምራለሁ እና ሽንኩርት እንዳስፈላጊነቱ ነው። ሽንኩርት እንዳስፈላጊነቱ ነው። ስለዚህ ይሄን ሽንኩርት እጨምራለሁ ማለት ነው። ከዛ በኋላ የተከተፈውን ቲማቲም እጨምራለሁ። የተፈጨ ነጭ ሽንኩርትና ዝንጅብሉ እጨምራለሁ። መጠኑ ይሄ ይበቃኛል ማለት ነው፣ እንደ ሩዙ ብዛት። ቆጭቆጫ እጨምራለሁ። ቆጭቆጫ ከሌለ ሚጥሚጣ ቆንጆ ነው እና ሚጥሚጣ መጨመር ትችላላችሁ። ወይም ቆጭቆጫና ሚጥሚጣ ከሌለ ቃሪያውን ድቅቅ አርጋችሁ ከትፋችሁ መጨመር ይቻላል። አብሮ ማቁላላት ይቻላል። እና ይሄ ሁሉ ምንድነው የሩዙ ጣዕም ይጣፍጣል ማለት ነው። ስለዚህ ለዛ ነው መስራት ያለባችሁ። ይሄን ከጨመርን በኋላ በማማሰያችን እናማስልና አስተካክለን ከርነን እናስቀምጣለን። ከዛ ክድን እናደርጋለን ማለት ነው። ይሄንን እንግዲህ ውሃው እስከሚመጥ ድረስ እንደተለመደው አቁላለዋለሁ። ሲበስል እንገናኛለን። ከርነዋለሁ ማለት ነው። እሺ አሁን ትንሽ በስሏል እንጂ ገና መቁላላት ይቀረዋል። ስለዚህ እንደገና በደንብ ድብልቅልቅ እንዲል አድርገን የድስቱን ውስጥ ክፍል እንዲሸፍን መሆን አለበት። ምክንያቱም እኩል እንዲበስል እንዲህ ካረግን በኋላ አሁንም ውሃ ስላለው ቶሎ ቶሎ አማስሉኝ አይልም። እንደገና እከድነዋለሁ እና እንገናኛለን። አሁን የበለጠ ውሃው መጥቷል ማለት ነው እና የምንፈልገው ደረጃ ሊደርስ ደርሷል። እኔ በቅርብ ሆኜ እያማሰልኩኝ የምፈልገው የቁሌት አበሳሰል ሲደርስ እንገናኛለን። አሁን ውሃውን መጥቷል። ከዚህ በኋላ መጨመር ያለብኝን እጨምራለሁ። ምንድነው ዘይት ነው መጨመራው። እስካሁን ምንም ሳልጨምር ውሃውን እስከሚመጥ ድረስ ነው ያበሰልኩት። የዘይቱ መጠን ያው እንደ ፍላጎት ነው እንደተለመደው።
መናገር የምፈልገው ነገር ምንድነው እያቁላላል ማለት ነው ጊዜ ለመቆጠብ ሩዝ በብዙ አይነት መንገድ መስራትና መመገብ ይቻላል እንደሚታወቀው ማለት ነው። እና ስለዚህ እኔ ዛሬ ሽንኩርቴን ቲማቲማችንን እንደኔ እንደ ቤት አቁላልቼ ላሳያችሁ ነው። ይሄንን አቁላልቼ ከሩዝ ጋር ያቀረብኩትን ቀላቅዬ ለምግብነት ሳቀርብ በጣም ነው ለኔ የሚጣፍጠኝ ማለት ነውና እናንተም እንደምትወዱት እርግጠኛ ነኝ። ስለዚህ ቆንጆ ነው። አሁን ዘይት ጨምሬያለሁ። ትንሽ በስሏል። የሚቀረኝን እጨምራለሁ ማለት ነው፣ ወይም የሚቀጥለውን እጨምራለሁ። ምንድነው የሚቀጥለው? እነዚህ የጠቀስኳቸው ነገሮች ቅድም ጠቅሻቸዋለሁ ስማቸውን። ስለዚህ ይሄንን እጨምራለሁ። ይሄ እሸት ነው። ለምሳሌ ኢትዮጵያ አሁን ገበያም ላይ አለ አይቻለሁ። እነዚህ ነገሮች ሁሉ አሉ። በክረምት ደግሞ እሸት፣ አተር፣ ካሮቱ፣ በቆሎ ገበያ ላይ ይውላል። ካሮቱና ፈሶሊያ እንኳን ምን ጊዜም አለ። በአብዛኛው ግን አተር፣ አሸትና በቆሎ አመቱን ሙሉ ላይገኝ ይችላል ሀገራችን እና መገኘት በሚችልበት ጊዜ በክረምት ወይም ደግሞ ክረምትም ባይሆን በሌላ መንገድ አሁን ተዘጋጅቶ የሚቀርብ ከሆነ ከሩዝ ጋር ቀላቅሎ መመገቡ በጣም ቆንጆ ነው እና መልኩም ያምራል። እንደገና ጥቅምም አለው እና ይሄንን እንጨምራለን። አሁን ሌላው ዝም ብለን ሳይበስል ወይም እንደዚህ ሳናቁላላው መጨመር ይቻላል ትኩሱ ላይ ማለት ነው። ሩዙ ሲቀቀል ትኩሱ ሩዝ ላይ ይሄንን መጨመር እንችላለን። እንደዚህ አቁላልተን ቁሌቱን ለብቻ ከጨመርን በኋላ ግን ቶሎ ይበላሻል። እኔ አይቼዋለሁ ይሄንን ማለት ነውና ለዚህ ነው እኔ ማቁላላው ከዚህ ጋር እንጂ የግድ መቁላላት አለበት አይደለም። አሁን ውሃ አለው ይሄ ራሱ ማለት ነው። ለጋ ነው ፍሪጅ ውስጥ የነበረ ስለሆነ የራሱ ውሃ ስላለ ውሃውን መምጠት አለበት። እስከሚመጥ እንቆያለን፣ እንገናኛለን። እያማሰልኩ እኔ እቆያለሁ ማለት ነው። አሁን መጥቷል፣ ደርሷል ማለት ነው። ስለዚህ ይሄንን የራይዝ ቁሌት ሳቁላላ ብዙ አይደለም የቆየሁት። አንደኛ ከለሩ እንዳይቀየር፣ ሁለተኛ ደግሞ መብሰሉ ብዙ አስፈላጊ አይደለም። ስለዚህ እየደረሰ ነው ማለት ነው እና ጨው ጨምራለሁ። ሩዙ ስቀቅል ጨው ስለጨመርኩኝ እዚህ ላይ ብዙ ጨው አልጨምርም። ለዚህ ለሽንኩርት፣ ለቲማቲሙ፣ ለዚህ ነገር የጨመርኩት ለሱ ማጣፈጫ ካልሆነ በስተቀር ራይዙ የራሱ አለው ማለት ነው። እና ሌላው እዚህ ላይ ተጨምሯል ወይም ራይዙ ላይ ተብሎ ጨው ይበቃዋል አይባልም። እንደምታውቁት በምላሳችን ቀምሰን እናረጋግጣለን። አሁን በቃ ዋናው ሩዙን የተቀቀለው ነው እንጨምራለን ማለት ነው። እሳቱን እቀንሳለሁ፣ ምክንያቱም ሩዝ ስጨምር ሊሰባብርብኝና ሊያቦካብኝ ይችላል። ሩዙ ሲቀቀል በጣም ጥንቃቄ ይፈልጋል። በእርግጥ አንዳንድ ሩዞች ጠንካራ ሊኖሩ ይችላሉ፣ ደግሞ ቶሎ የሚፈርሱ አሉና ጥንቃቄ ስለሚያስፈልግ እሳቱን ሳላጠፋ ሩዙን ከጨመርኩኝ የዚህ የእሳቱ ሙቀት ሩዙን ሊሰባብርብኝ ይችላልና ቅርጹ ሊበላሽ ይችላል። ስለዚህ እሳቱ መቀነስ አለበት። ይሄንን እጨምራለሁ። ይመቸኝ እንደዚህ ነው። ለከለር ከተፈለገ እርድ መጨመር ይቻላል፣ ግን ይሄ እንዲሁም ያምራል። የዚህ የተሰራው የአትክልቱ ከለርና የቲማቲሙ ከለር በቂ ካልሆነ መጨመር ይቻላል ማለት ነው። እርድ ካልሆነም የራሱ በቂ ነው። ቀስ ብለን ነው የምናማስለው። እንደዚህ ገልበጥ ራይዙ እንዳይሰባበርበት
ድስቱ በጣም ወፍራም ከሆነ እንደው እሳቱን ጨርሰን ማጥፋት ይቻላል ማለት ነው። ማማሰያ ራሱ ይሄ ነገር ባይሰፋ ጥሩ ነው፣ ሩዙን ስንሰራ እንዳይሰባበርብን። ሌላው ደግሞ ማማሰያውንም ትቶ በሹካ መጠቀም ይቻላል። እንደዚህ በሹካ ቀስ እያልን እንደዚህ ድግ እስካሁን እሳቱን አላጠፋሁት። በጣም መጨረሻ ላይ ነው ያደረኩት። ትንሽ ድስቷ ሳሳ ትላለች። እሳቱን አሁን አጠፋዋለሁ። በቃው። ካሁን በኋላ የድስቱ ሙቀት ይበቃዋል ማለት ነው። እዚህ ልቅመሰው። ቆንጆ ነው። ጨው ካነሰ ለገበታም ሲቀርብ መነስነስ ይቻላል። ካልሆነም አንድ ላይ የተዋሃደ ነገር በቃ ያለቀለት ጥሩ ነው። ስለዚህ ይሄን ይመስላል። መልኩም ያምራል። ቆንጆ ነው። ተመልካቾቼ የዛሬውን የሩዝ አሰራር ጨርሻለሁ። በሚቀጥለው እስከምንገናኝ ደህና ሁኑልኝ።